እሺ እንዴት ናችሁ? በዚህኛው ቪዲዮ አድ ኤክስፔንስን እንዴት ሴቭ እናደርጋለን የሚለውን ነው የምናየው። ለዚህ አድ ኤክስፔንስን ሴቭ የምናደርግበት ፎልደር መፍጠር አለብን። እዚህ ዩዥዋሊ ዴስክቶፕ ላይ አይቀመጥም እንደሱ አይነት ነገር፣ ግን እኔ ዴስክቶፕ ላይ ማስቀምጠው በቀላሉ ፋይሉን ለማግኘት ነው እንጂ ሪል አፕሊኬሽን ስንሰራ የፓርቲሽኖቻችን ላይ ነው። አሁን እኔ ኢ ላይ ባደረገው እናንተ ጋር ኢሜል ፓርቲሽን ላይኖር ስለሚችል ኮንፊውዝ እንዳያደርጋችሁ ሲምፕሊ ዴስክቶፕ ላይ አስቀምጠዋለሁ። ዴስክቶፕ ላይ ጃቫ ትሬኒንግ የሚል ፎልደር አለ። እዚህ ላይ ከዚህ በፊት የሰራውበት የዳያሪ ቴክስት እንዳለ ሆኖ ሌላ ቴክስት መፍጠር እችላለሁ። እዚህ ኒው ቴክስት ዶክመንት ነው የምንለው። ይሄ ዴይሊ ኤክስፔንስስ ነው። ይሄን ፋይል አክሰስ አድርጎ እዚህ ፋይል ላይ እንዲጽፍበት ነው የማደርገው ማለት ነው። ከዚህ ኮድ ላይ አድ ኤክስፔንስ ፎርማችን ላይ እንሂድና ሴቭ በተናችን ክሊክ ሲደረግ btn ሴቭ ማውዝ ክሊክድ የሚለው ፋንክሽን ውስጥ ማለት ነው ከዩዘሩ ቴክስቱን አንብቤ ኖርማሊ አንድ ኮድ ከመስራታችን በፊት አልጎሪዝሙን ወይም ሎጂኩን አንደርስታንድ ማድረግ አለብን። ኮድ ከጻፍን በኋላ ሜስድ የሆነ ሐሳብ ውስጥ ከምንገባ እዚህ ምንድነው የምናደርገው? ከቴክስት ቦክስ ላይ ሶስት ፊልዶች አሉ። ዴት፣ ትራንስፖርቴሽን፣ ሪዝን እና አማውንት አለ። ስለዚህ እነዚህን ሶስት ዳታዎች ኮንካትኔት አድርገን ፋይሉ ላይ ሴቭ ማድረግ ነው መስራት የምንፈልገው። ስለዚህ ሁለት ስራ ነው የምንሰራው። መጀመሪያ ዳታውን ከቴክስት ቦክሱ እና ከኮምቦ ቦክሱ ላይ ሰብስበን አንድ ስትሪንግ እንፈጥራለን። ከዛ ያንን ስትሪንግ የምናስቀምጥበትን ደግሞ የፋይል ራይት ማድረግ የሚችል ኮድ እንጽፋለን ማለት ነው። ስለዚህ መጀመሪያ ዳታውን እንሰብስብ። ኦር ኢዘር ዌይ የፈለጋችሁትን ማስቀደም ትችላላችሁ፣ ግን ሎጂካል ፍሎውን ሲምፕሊ አንደርስታንድ ማድረግ እንድንችል ነው ከዚህኛው መጀመሪያው ነው። string content that txt date dot get text ሲደመር ይሄንን እንግዲህ በሆነ ሴፓሬተር ነው የምናስቀምጠው። ስለዚህ አሁን እዚህ ላይ ኮማ መጠቀም እችላለሁ። ስለዚህ በኮቴሽን ውስጥ ኮማ ሲደመር cbo reason dot get selected item dot toString get selected item የሚለው ኦብጀክት ስለሆነ እሱን ታይፑ ምን እንደሆነ እንዲያቅ ብዬ ነው toString ያልኩት፣ ወደ ስትሪንግ እንዲቀይረው txt amount dot get text። ስለዚህ ይሄንን ኮንቴንት ነው ራይት ማድረግ የምንፈልገው ማለት ነው። አሁን ፋይል ራይተር የሚባል ክላስ አለኝ። ኤፍ እና ደብሊውን ካፒታል አድርጋችሁ ከጻፋችሁት እቺ ሰጀሽን ትመጣለች፣ አድ ኢምፖርት ፋይል ራይተር። ስለዚህ ፋይል ራይተርን እዚህ ጋር ኢምፖርት አድርጎልኛል ማለት ነው። አሁን ራይተር የሚባል ኦብጀክት ክሬት አደርጋለሁ ኒው ብዬ። አሁን ፋይል ራይተር የሚባለውን ክላስ ኦብጀክቱን ክሬት ማድረግ ስፈልግ እሱ ላይ ያሉትን ፋንክሽኖች ለመጠቀም ክሬት ሳደርግ ይሄኛውን ፋንክሽን ነው የምጠቀመው። እነዚህ ሁሉ ፋንክሽኖች ተጠቅሜ ክሬት ማድረግ እችላለሁ፣ ኮንስትራክተሮች። ግን እኔ አሁን የምፈልገው ፋይል ኔም ያለበትን ነው። ስለዚህ ፋይል ኔሙን ቀጥታ የክሬት ያደረኩትን ፋይል ኔም እሰጠዋለሁ። ከዛ ይሄ ደግሞ ቡሊያን አፔንድ የሚለው ደግሞ አክቹአሊ እዚህ ላይ ብሪፍ ዲስክሪፕሽን አለ ለእያንዳንዱ ፋንክሽን። ኔትቢንስ አሪፍ ሰፖርት አለው። እዚህ እያንዳንዱ ፋንክሽን ውስጥ ስትገቡ ፋንክሽኑ ምን እንደሚሰራ፣ ከዛ ደግሞ ፋንክሽን ውስጥ ያሉት ፓራሜትሮች እያንዳንዳቸው ምን ማለት እንደሆነ እና ኤረር ሲፈጠር ምን አይነት ነገር ስሮው እንደሚያደርግ የኤክሰፕሽን ሃንድሊንጉ ማለት ነው ዲስክራይብ ያደርግልናል። ይሄንን ብታነቡት በራሱ ትልቅ እውቀት ትገበዩበታላችሁ። አሁን ይሄኛውን እንጠቀም። እዚህ ላይ ፓዙን ነው የምሰጠው። ከዛ ይሄ አፔንድ የሚለው ምን ማለት ነው? ፋይሉ ላይ ኤቭሪ ታይም
ዳታ አስገባልኝ ስለው ያለውን ፋይል ሪፕሌስ ያደረገ ኦቨርራይት ያደረገ ነው የሚጽፍበት ወይንስ ያለው ላይ ነው የሚጨምረው? ትሩ ካልኩት ያለው ላይ ነው የሚጨምረው፣ ፎልስ ካልኩት ያለውን እያጠፋ ነው የምትጨምረው አልኩት ማለት ነው። አሁን እዚህ ላይ ፋይል ኔሙን ሰጠዋለሁ። ስለዚህ ክሬት ያደረኩት ፋይል ላይ ሄድና ፋይሉ ላይ ራይት ክሊክ አድርጌ ፕሮፐርቲስ ከዛ ሎኬሽኗን ከዚህ ላይ ወስዳለሁ ማለት ነው። አሁን ፋይሉ ያለው የት ነው? ሲ ዩዘርስ በረከት ዴስክቶፕ ጃቫ ትሬኒንግ። ይሄ የእኔ ፒሲ ላይ ያለ ሴቲንግ ነው። እናንተ ጋር ደግሞ የሌላ ሊሆን ይችላል። ብቻ ይሄን ሙሉውን ኮፒ አድርጉት ከመጀመሪያ እስከ መጨረሻ ምንም ፊደል ሳትስቱ ማለት ነው። ከዛ እዚህ ጋር ፔስት እናደርገዋለን። ይሄ አሁን ሎኬሽኑን አወቀ ማለት ነው። አያችሁት? ፔስት ሳደርገው አውቶማቲካሊ እቺን ነገር እዚህ ፕሮፐርቲው ላይ ሳየው ሲንግል ነች። ጃቫ ግን ራሱ አውቶማቲካሊ ደብል እንዲሆንለት ስለሚፈልግ ራሱ ደብል ያደርጋል ማለት ነው። አሁን እዚህ ጃቫ ትሬኒንግ የሚል ፎልደር ውስጥ ምን በሚባል ስም ነው ያለው እንላችሁ? ሲ ዩዘርስ ዴስክቶፕ በረከት ዴስክቶፕ ጃቫ ትሬኒንግ የሚለው ውስጥ daily expenses.txt ነው የሚለው አይደል? ስለዚህ እቺን ፋይሏ ላይ ራይት ክሊክ ሪኔም ብዬ ይሄንን ሙሉ ፋይሉን ኮፒ አደርጋለሁ ማለት ነው። ይሄ .txt የሚለው እናንተ ጋር ከሌለ ጀስት ያለውን እዚህ ጋር ደብል ነው ማድረግለት እኔ። ይሄ txt የሚለው ካለ እናንተ ጋር ጥሩ፣ ከሌለ ያለውን ታረጉትና .txt ብላችሁ ትጨምሩበታላችሁ ማለት ነው። አሁን ይሄንን አስተካክለን ሴሚኮለኑን ምኑን አስተካክለን ከጻፍን እዚህ ጋር ሰጀሽኗ ሲምፕሊ ፊክስ ማድረግ እንችላለን። ምንድነው? ክሊክ አድርገን እንየውና ይሄ ፋይል ሪድ ማድረጊያ ፋይል ራይት ለማድረግ ፋይል አክሰስ ስለምናደርግ ኤክሰፕሽን ሃንድሊንግ ያስፈልገዋል። ለምንድነው ኤክሰፕሽን ሃንድሊንግ የሚያስፈልገው? ፋይሉ ሊያጣው ይችላል ወይ ፋይሉን በፐርሚሽን ምክንያት በሴኩሪቲ ምክንያት መክፈት ሊያቅተው ይችላል። የተለያዩ ምክንያቶች ሊፈጠሩ ይችላሉ። ስለዚህ ሲስተማችን ፌል እንዳያደርግ ኤክሰፕሽን ሃንድሊንግ ኢምፕሊመንት መደረግ አለበት ነው ሪኮመንድ የሚያደርገው የሚያስገድደኝ። ስለዚህ ሰራውንድ ስቴትመንት ዊዝ ትራይ ካች እለዋለሁ። አሁን አያችሁት? እቺን ላይን ትራይ ካች ውስጥ ያስገባታል ማለት ነው። ኤኒ ታይም ኤረር ቢፈጠር እዚህ ጋር ይመጣና ኤረሩን ካፕቸር ያደርጋል። ሲስተማችን ክራሽ አያደርግም ማለት ነው። አሁን ራይተሯን ክሬት ካደረግኩ በኋላ በፈርድ ራይተር የሚባል ደግሞ ኦብጀክት አለ። ይሄን ስፔሊንጉን አስተካክላችሁ ከጻፋችሁት ቢ እና ደብሊው ካፒታል ሆነው ኤፍ ደብል ሆና ምናምን አስተካክላችሁ ከጻፋችሁት እቺ ሰጀሽን ትመጣላችኋለች። አድ ኢምፖርት በፈርድ ራይተር። ይሄ ራይተር ኦብጀክቱን ተቀብሎ ወይም ፋይሉን አድራሻውን ተቀብሎ አክቹአሊ ራይት የሚያደርግበት ነው ማለት ነው። እዚህ እሱንም አንድ ኦብጀክት ክሬት እናደርጋለን። ኒው በፈርድ ራይተር። ይሄ ራይተርን ይጠቀማል ማለት ነው። ራይተር ማለት እዚሽ ጋር ክሬት ያረኳት ኦብጀክት ማለት ነች። አሁን በፈርድ ራይተር የሚባለውን ይሄንን እዚህ ጋር እጠቀምበታለሁ። ዶት አርጌ ፋይል ራይት ማድረግ እችላለሁ ማለት ነው። እዚህ ላይ ራይት የሚል ፋንክሽን አለ። ምንድነው የሚያደርገው? እዚህ ጋር ዲስክራይብ ያደርግልኛል። አያችሁት? ራይትስ ስትሪንግ ቱ ቢ ሪትን። ስለዚህ በቅንፍ ውስጥ ስትሪንግ ቱ ቢ ሪትን ነው እዚህ ጋር የምሰጠው ማለት ነው። ስትሪንግ ቱ ቢ ሪትናችን ደግሞ እቺ ኮንቴንት ላይ የሰበሰብናት ነች አይደል? ስለዚህ እሷን እዚህ ጋር እንሰጠዋለን። ራይት ያደርግልኛል ማለት ነው። ከዛ ራይት አድርጎ ሲጨርስ ኒው ላይን ደግሞ እንዲጨምርልኝ እያንዳንዱን የምጽፈውን ዴይሊ ኤክስፔንስ የተለያየ ላይን ላይ እንዲያስቀምጥልኝ ኒው ላይን ጨምርበት እለዋለሁ። ከዛ ዶት ክሎዝ እላለሁ ማለት ነው። ክሎዝ ማለት ይሄንን ፋይል ኦፕን አድርጎ ዳታ ከጻፈበት በኋላ አሁን ጨርሻለሁ ፋይሉን ዝጋው እያልኩት ነው ማለት ነው። ስለዚህ ሴቭ የምናደርግበት ኮድ ይሄንን ይመስላል ማለት ነው። እሺ ይሄንን ሴቭ አድርጎ ከጨረሰ በኋላ ሜሴጅ ቦክስ ማሳየት አለበት። እስካሁን የሜሴጅ ቦክስን አልሰራንም። ምንድነው? ሴቭ ካደረገ በኋላ ለዩዘሩ ሰክሰስፉሊ ሴቭ ማድረጉን የሆነ ነገር መናገር አለበት። ካለበለዛ ዩዘሩ ደጋግሞ ሴቭ በተንን ሊነካ ይችላል። ስለዚህ ምን እናደርጋለን? ጄ ኦፕሽን ፔን ኦኬ ጄ ኦፕሽን ፔን የሚባል ክላስ አለ። ዶት ሾው ሜሴጅ ዳያሎግ ችንን መርጥና እዚህ ላይ ነል እንለዋለን። ለጊዜው እዚህ ላይ የምንሰጠው መረጃ የለንም። እዚህ ጋር
ሜሴጁን ማሳየት እንችላለን። daily expense saved successfully ኦኬ አሁን እስኪ ራን አድርገን ቼክ እናድርግ። ፋይላችን ያለው እዚህ ነው። ኦፕን ስናደርግ ምንም የለውም ባዶ ነው። አሁን በዚህ ሴቭ ደግሞ እንሞክረው። show add expense ምሳሌ በዚህ ቀን የላንች 50 ብር አውጥቻለሁ። ሴቭ ስንል daily expense saved successfully ይለኛል። ስለዚህ አሁን ሜሴጁ ፋይል ውስጥ እንደገባ አወቅኩ ማለት ነው። አሁን ስንከፍት ፋይሏን እዚህ ጋር ያሳየኛል ማለት ነው። ኦኬ አንድን ጨምርና save daily expense saved successfully ፋይላችንን ከፍተን ስናይ ሁለት አለኝ ማለት ነው። ኦኬ ስለዚህ በዚህ መንገድ ሴቭ ያደረግን መቀጠል እንችላለን ማለት ነው። ለዚህኛው ቪዲዮ እንዳይረዝምብን ይበቃናል። የሚቀጥለው ቪዲዮ ላይ ደግሞ እንዴት አድርገን ሰርች እናደርጋለን ሴቭ ያደረግነውን ዳታ የሚለውን እናያለን። አመሰግናለሁ። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።